ከበር ለጌታ ይሁን መቅደስ ባላለው የመጣውት ከአዲስ አበባ ነው የዛሬ 15 ቀን የዛሬ 15 ቀን ነው ከእህቴና እኔ ሆነን ነው የመጣ ነው ሁለታችንም በከባድ ጥያቄ ውስጥ ነበርን ስፔሻሊ እኔ ሁለት ወር ሙሉ ያነባውበት ከባድ ጥያቄ ነበረኝ እሷ ስለ ጌታ ምንም ታውቀው ነገር የለም ኦርቶዶክስ ናት እኔ በጌታ ነኝ ያለሁት ግን የኔን ነገር ትቼ ማለት ነው እኔ ማመልከው አምላክ ምን እንደሆነ እንድታይ ስለፈለኩኝ የኔን ነገር ትቼ ለሷ መሟገት ጀመርኩኝ ከእግዚአብሔር ጋር ማለት ነው ባለቤቷ ግራውንድ ፕላስ 5 ቤት አላቸው እነሱ ባለቤቷ ለሷ ሳይነግር ከባንክ እሱ ቤቱን አስይዞ ከባንክ ብድር ተበድሮ ነበር እና ከፈረንሳይ ወደ ኢትዮጵያ ንግድ ይነግር ነበር ያ ነገር ተበላሸበት ለባንክም ብሩ መክፈል ሲያቀተው ባንክ ቤቱን በሐራጅ ሊሸጠው 15 ቀን ነው የቀረው 15 ቀን ማለት ነው እና በ15 ቀን ውስጥ መውጣት አለብሽ ተብላ ተነግሯታል እሷ 8 ወር ነፍሰ ጡር ናት በጣም ጭንቀት ውስጥ ናት ያለችው መሄድ አለብን እዛ ቸርች ብያት እጃት መጣሁኝ እዚ ከመጣም በኋላ ሰዓቱ ሲደርስ በቃ እግዚአብሔር ሁሉን ነገር በመስራት በሚጀምርበት ሰዓት ካልወጣው አለችኝ በቃ መሄድ አለብን ወደ ቤት ስትለኝ አንሄድም አልኳት እኔ ማመልከው አምላክ ማየት አለብሽ አንቺ እግዚአብሔር ሰውን ሄደሽ አታናግሪም እኔ ግን ዛሬ ወረቀት ይዛለች ወረቀቱን ተቀብያት እዚ ወረቀት ላይ ማህተብ አስመታልሻለሁ አልኳት የምን ማህተብ ስትለኝ ታያልሽ በቃ እግዚአብሔርን ስራ አልኳት እግዚአብሔር ሰው ዘርዝሩ በሚልበት ሰዓት ወጣሁኝ ዘሩን ዘራሁኝ ጨውን ለመቀበል አይደለም ወይም ወረቀቱን በእጁ እንዲነካ አይደለም የፈለኩት እዚያ አካባቢ ነኝ ያለሁት የእግዚአብሔር ሰው ጨውን ለጉባኤው እየሰጠ ባለበት ሰዓት እኔ የምጠብቀው እግሩን ነው ያችን ወረቀት መድረኩ ላይ አስቀመጥኩኝ ወረቀቱን ረግጦ ነው ያለፈው ወረቀቱን ረግጦ አለፈ በአጋጣሚ ደግሞ እግዚአብሔር ሰው ጨውን ሰጠኝ አሜን ብዬ ተቀብዬ ወደ ቤት ሄድን እንግዲህ 15 ቀን ነው የተሰጣ በ15 ቀን ውስጥ ቤት ትለቂያለሽ ተብላለች እቤት ወደ ቤት ተመልሰን ሄደን ወደ አዲስ አበባ ልክ 12 ሰዓት ከ20 ሲሆን ከባንክ ተደወለላትና ብሩ ማን የከፈለው ተከፍሏል እኮ ተባለች ዋው ኢየሱስ ክርስቶስ አንድ ሚሊዮን ብር ማለት ነው አንድ ሚሊዮን ብር ማን እንደሆነ ሳይታወቅ እንግዲህ ሰኞ ለት ማታ ተደውሎላታል እሁድ ለታ ማክሰኞ ነው ወደዚህ የመጣ ነው እግዚአብሔር ይሄን ነገር በእምነት እኔ በእምነት ባደረኩት ነገር ማን እንደሆነ ሳይታወቅ 1 ሚሊዮን ብር ተከፍሏል ማን ነው ብሎ ሲጠይቃት እሷ በጣም ደንግጣ ራሷን ስታ ነው የወደቀችው እኔ ማመልኩ አምላክ እንደዚህ ነው ብዬ አሳየዋት ማለት ነው ሁለተኛው ነገር ደግሞ በጣም ማለት ጴንጤ ሲባል በጣም ትጠላለች ኢቭን እዚህ በተቀመጠበት ሰዓት በጣም ያስጠላት ነው የተቀመጠችው የዛን ጊዜ በቃ ምትሆነው ነው ያጣችሁ የናንተ እምነትማ ምን አይነት ያንቺ ምታመልኪው ምን አይነት ነው ያለችኝ ገና እግዚአብሔር ስራውን ይሰራል አልኳት የኔ እንዳለ ሆኖ ማለት ነው ከዛ በኋላ የእግዚአብሔር ሰው የሰጠኝ እንዴ ያለችኝ ቤቴ ተመለሰልኝ መኪናዬ ደግሞ እንዴት ነው የሚመለሰው ስትል ይችላል አልኳት እግዚአብሔር ይችላል እና የእግዚአብሔር ሰው የጸለየበትን ጨው በውሃ በሃይላንድ ውሃ ላይ አደረኩኝና ግቢ ውስጥ ፓርኪንግ አለ መኪናው የምትቆምበት ኮሮላ መኪና ነው መኪናውንም አስይዞ ነው ስብር የተበደረው ሰውዬ አልከፈል ሲሎ መኪናውን ወስዶታል ፓርኪንጉ ጋር ሄጄ እዛ ግቢ ውስጥ ማለት ነው ታምኛለሽ አልኳት በቃ ማለት እሷ ይሆንም የእብደ ስራ መስራን የመሰላት ያንን ውሃ ጨውንና ውሃውን አንድ ላይ አርጌ በጠበጥኩትና ፓርኪንግ ውስጥ ዙሪያውን በመኪናው ቅርጽ በመጥቆምበት በኩል ውሃውን አርከፈከፍኩት በአራተኛው ቀን መኪናው ይዞ መጣ ሰውየው በጌታ በኢየሱስም እንደዚህ አይነት እምነት በእያንዳንዳችሁ ልብ ውስጥ ዛሬ ይገባል በቃማይ ማለት እንደዚህ ነው ጮክ በሉና አሜን በሉ አሜን ይሆናል አሜን በሉ ከዚህ በላይ አሜን እና ይሄ ሁሉ ያደረገ አምላክ በማታመን በእኔ እምነት ብቻ ይሄ ሁሉ ነገር ያደረገ አምላክ እኔ ሁለት ወር ያለቀስኩበትን ከባለቤቴ ጋር ተጠልቼ ሁለት ወር ነው ከቤት ከወጣሁኝ እግዚአብሔር ምርኮ አድርጎ እግዚአብሔር ሰው የዛን ጊዜ በእምነት ረግጦ ነው አይደለ ዛሬ ግን ዲቴል
ተናግሮኝ ባለቤቴን እንዲያስመልስልኝ ፈልጋለሁ አሁን በዚህ ሳምንት ውስጥ ቃል ያውጣ በዚህ እምነቷ የማይሆን ነገር የለም ይጠራጠራል ተመልሷል አሜን በቃ አሜን በይነ አሜን እሺ ፋር ሲወቴ በጣም አማኝ ነች ስለዚህ የሚያምን ሰው ከእግዚአብሔር ሰዎች አፍ የሚወጣው ቃል የማስፈጸም ጉልበት አለው ለሚያምን ሰው አሜን ለዚህ ነው በሶሪያ ብዙ ለምጻሞች ነበሩ አለ ጌታ ከነዕማን በስተቀር ከዛ ከጦር ጀነራል ከነዕማን በስተቀር የነጻማን ይላል አያችሁ በመንጻትና ባለመንጻት መካከለ ያለው ልዩነት የሚነገረውን የእምነት ቃል የሚያስፈጽም እምነት እናንተ ውስጥ ካለ ነገሩ ይሆናል አሜን እሷ ጋር ያየሁት ይሄ ነው ማይጠበቁ ማይጠበቁ ወደኋላ ያቺ አላማኝ ሴት እስከምትወድቅ ድረስ እግዚአብሔር ተአምራት ያሳያት እሷ ውስጥ ባለው እምነት ነው ስለዚህ ባልሽ በቃ መጥቷል አሜን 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 ኢየሱስ ይባርክ ይሁን ጌታ ኢየሱስ ይባርክሽ አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ